እግዚአብሔር ሆይ በጣም ይገርመልኝ ገኔ አንተም ትከተላለህ ኪሳራም ሁሉ ይከተላል አንተም ከተላል ኪሳራ አንተም ህይወት ኑሮ ሁሉ ከድካም ያለፈ ነው ኪሳራ ማየው በህይወት በጣም የበዛ ነው ማየው ኪሳራ በጣም ኪሳራ በዝቶባል በህይወት በተለይ ትልቅ ቦታ መድረስ እየቻልክ እግዚአብሔር ያዘጋጀ ሰፊ ቦታ ያለው እንደማሳየ ጉዳይ እርባታ ቦታ ያለው ግን ከኪሳራ ባለፈ ፍራማውን ያጣቀም እነት ነው እነት ነው ሁሌንም ከሰራው ሁሌ አሳርሳለሁ ሁሌ ከሰራለሁ ሁሌ ከሰራ ሁሌ ከሰራ ሁሌ ከሰራ አንድም ዘመን አትሪፋ ያላቀ በጣም የገረመልኝ ገለ እቺ ግን ያዘልን ዛሬ ከዛሬ ማታ ጀምሮ ከዛ ቦታ ጀምሮ አለኝ ጌታ በነገር ሁሉ ሊባርክ ግዜ ደርሷል አሜን ግዜ ደርሷል አሜን ቀጥሎ አራት ወንድ ልጆችን አሜን ስንት ወንድ አራት አለ አራት ወንድ ልጆች አለው አራት ወንድ ልጆች ለአራቱም ጥሩ የሆነ በር ነው ከፍታለሁ አሜን ለጌታ ደስ ያለው ያጨበጭብ እልልታ ለኢየሱስ ሄ የታል ጭብጨባችሁ ለጌታ ኦ እልፈለፍ ያልኩኝ ልሂድ እንጂ ይከፈታል ከፊቴ ያደጅ እልፈለፍ ያልኩኝ ልጸልላችሁ አዎ በኢየሱስ የማይዘጋ በር ይከፈታል አሜን ከዚህ በኋላ ነገሮቻችሁ አይሸራረፍ አይሸራረፍ ነገሮቻችሁ አይቆራረጥ አሜን እስኪ ከዚህ በኋላ አይቆራረጥ አይሸራረፍ የራሴ የሆነ ገቢ ነው የራሴ የሆነ ገቢ እግዚአብሔር ያዘጋጅልኛል እግዚአብሔር ያዘጋጅልኛል የማይዘጋ በር ይከፈትልሃል አሜን ከራሴ አልፎ ለሰው እስከምትሆን አሜን ለድሃ እስከምትሆን አሜን ለወንጌል እስከምትሆን አሜን ነገር ሁሉ ይቀየራል ይቀየራል ለአራቱ መልካም ያደርግልሃለሁ አሜን አላማ ሊንገር የሰራዊት ጌታ እግዚአብሔር ሆይ አንድ ጊዜ ባረከኝና ከራሴ አልፎ ለደሃሉ ነው አንተ የምትለው አይደለም በጣም አንደኛ ጥያቄ ሁለት ትጸልያለህ ትጮሃለህ ትጸልያለህ ትጮሃለህ እንኳን ለደሃ ቀርቶ ለራሴ ለልጆች ምን አቃተ አይደለም አቃተኝ ካሁን በኋላ ለደሃ ትሆናለህ አሜን ለቸርችን ትሆናለህ አሜን እግዚአብሔር ካንተ ጋር ይሆናል አሜን ጋና ባንተ ቤት ውስጥ አሁን ያለበት ሳይሆን ሌላ ጌታ ሌላ ቤት ያዘጋጅልሃል አሜን ለአምልኮ የሚመች ጥሩ የሆነ ቦታ እግዚአብሔር ያዘጋጅልሃል አሜን ደሞ አንተ ከራሴ አልፎ ለሰው ሁሉ ትጮሃለህ ትጸልያለህ እሺ እኔ በዚ እኔ ዛሬ እዚህ ቦታ መጥቻለሁ መጥቻለሁ በእኛ ከተማ ላይ በእኛ ከተማ ልጅ ያጣችሁ ሰዎች ልጅ ያጣችሁ ልጅ ታገኛላችሁ ልጅ ታገኛላችሁ በተለይ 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 ኦሮማን ሮማን ብርሃኑ ብርሃኑ ፍሳ ፍሳ ገነት ገነት ማርቆስ ታገኛላችሁ ለጌታ ክብር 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 እልልታ ጮት ለጌታ የታል ጭብጨባችሁ ለኢየሱስ ኢየሱስ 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 እድልና አገኘው ሰመን ጠርቼ መይተሸነፍኩኝ ባሳዳቾቼ እድልና አገኘው ኢየሱስ ብዬ እልልታለሁ ለጌታ አበሳዬን አስወገደው አስወገደው ከነ እንዳመልከው በቀረው ዘመኔ በቀሪው ዘመኔ ይፍታ ብሎ አንዴ ፈቶኛ ከእንግዲማ ማን ይዘኛ የአባቶች አምላክ የዳንኤል አምላክ የእስራኤል አምላክ አለ ከጎኔ እልልታ ለኢየሱስ ሺ ቢሆን ጠላቴ ዙሪያዬን ቢከበኝ እል ቢሆን መከራ አተ እኔ ምን ጨነቀኝ የማመልከው ጌታ እሱ ኤልሻዳይ እልልታ አለው ለጌታ እግዚአብሔር ትልቅ ነው እግዚአብሔር ትልቅ እሰይ ቁጭ ወለ ሰኔ እሰይ እሰይ አነ ኩሽላ እጄት አለ ልጸልይላችሁ አዎ ልጸልይላችሁ አዎ በመክንያት ዘርማን ዘሮች አሜን በመክንያት ቸርች አሜን በጣም ይገርመልኝ ገለ በቅርብ ጊዜ ውስጥ እስከ ቤቴ ጋር እናመጣለሁ በአካል ይሄን ቃል እየገባው ግን የማወራው ማያውቅ ደልንገር አለ ጌታ ለሰው እንደምጸልይ ለዲሃ እንደምትቸገር ለሰው ሁሉ እንደምታስብ ግን ጥላት ውጊያ በጣም ያለብህ ሰው እንደሆንክ ጌታ ሁሉ ካሳየን በኋላ አሁን ማሚ ታገለሽ ጓደኛ እንደምጠራ ጎረቤት እንደምጠራ እንትናን ባሉ ሰዎች አለ ብሎ አማክሮ እንደማወራ ጌታ ሲናገር ትርጉም አለ ያው በጌታ ፊት አለኝ ጌታ ሄደ ንግር ነው ያለኝ
ለሮማን ጭምር ለብርሃኑ ጭምር ወቀዩ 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 ልጅ ነው ቆይ ለፍሳን ጭምር እነሱ ነው ልጅ እንደሚወልዱ እንደሚባረኩ አንተ ባህል እንደምትባረክ ደሞ እንደምትቀባ ፍሪዬ ፍሪዬ ፍሬውት አጸነው ዛሬ አሜን ሁሉ ተፈጸመ አሜን ቀጥሎ ትክክለኛ የሆነ ቦታ ጌታ ትክክለኛ ቦታ ንገረኝና ስለ አባልነት ስለ አገልግሎት ቆይናና እና በጆሮ ነው ነገር ደስ ያለው ጌታን ያክብር እስቲ እልልታ ጭብጨባ ለጌታ የሚገባው ባላጣ ቦታ ባላጣው ዘው አረንዴት መርተህ ነው ገረመኝ ዛስበው አሜን አትሉማ አኔ ኩሼ ለጸልይላችሁ ወይ የሰራዊት ጌታ እግዚአብሔር ዋና ቦታን ያዘጋጅልሃል ቦታን ያዘጋጅልሃል ቦታን ያዘጋጅልሃል አንዴ ቆም እስቲ እንኳን ደስ አለሽ እነዚህ በሰዎች ናቸው እ ቆይ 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 ታማን አለችው አዎ ተቆርታለች አዎ የት አለችው ምራባ አባያ ናት አሁን ያለችው አዎ 45 ዙሪያ ምራባ አባያ አዎ ትፈወስ አዎ ሄጀት ነገሮ ሁሉ ይፈታ አዎ ጠጋብዬ ራሄል ሊበላት ራሄል ለጌታ በደም ይጨመር ጌታ ክብር ሰይ ደስ ያለው ለጌታ ያጨበጭባል ሃሌሉያ ሰይ አቤት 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 አንተ ኮልጄን አትሞትም ብሎኝ የሞትን መውጊያ እጆቻችሁን ከፍ አድርጉና አንተ ኮልጄን አትሞትም ብሎኝ የሞትን መውጊያ አባቴ መት አንድ በአምላኬ ሞትን አልፌሃል ሞትን አልፌሃል ሞትን አልፌሃል ፋምላኬ ሞትን አልፈሃል ሞትን አልፈሃል ሰይ እኔ አመልክሃለሁ በደስታ ዛሬም ክብርልኝ የኔ ጌታ ዛሬም ክብርልኝ የኔ ጌታ ሸክሜን ወሰድከው አበሳሄ አስረስተኛል መከራዬ ሰይ አስረስተኛል መከራዬ እጆቻችሁን ከፍ አድርጉና የልቤ ማረፊያል የማምለጫል እኮራብሃለሁ ኢየሱስ የቤቴ ማረፊያል የማምለጫል እኮራብሃለሁ ኢየሱስ ሶት ልጆች ወጥቶ ይሄ ነው በዛሬ ቀን አባሪው ካልጸለየ ካላገኘው ያው በጌታ ፍስጋቶ ይሄ ነው ቆይ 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 አንዴ ቆይ ቆይ አንዴ እስቲ አሜን እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እሰይ ተሳክቶልሻል አሜን እንኳን ደስ አለሽ አሜን ጌታ ካንቺ ጋር ነው አሜን ደሞ ገና ከቤት ገና እየመጣች አስባ ጸልያ እሷ እዚህ መጣ ሳይሆን ጥያቄን ያገኘችው ጸልያ አለቅሳ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ ዛሬ ለዛ የኔ ቀን ነው ብላ ጽፋ አስተያክላለች ለክነኝ ለክነኝ የእስራኤል ጉዳይ ይፈታ ብላ ለክነኝ እውነት ነው ምን ይላል የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ የእስራኤል አምላክ ለጌታ ለልታ ጭብጨባ አንተን ካገኘ ሰው ምን ይሆናል አንድ ላይ ምን ይሆናል ምን ይሆናል አንተን የያዘ ሰው ምን ይሆናል ምን ይሆናል ምን ይሆናል እኔ ጋ የልቤ ማረፊያል የማምለጫል እኮራብሃለሁ ኢየሱስ መዳን የልቤ ማረፊያል የማምለጫል እኮራብሃለሁ ኢየሱስ እንኳንም አገኘኛ እንኳንም ቀድመህን ተገኘ ከደጄ ቢሆንም አዴ ነው ዛሬ ባይኔ ባላይ እንኳንም አገኘኛ አንተ ወዳጄ አንድ ላይ እንኳንም ቀድመህን ተገኘ ከደጄ
ቢሆንማ ዛሬም ባይኔ በላይ ቢሆንማ ሌላ እጆቻችሁን ከፍ አድርጉና ከኔ ጋር አንተን ካገኘ ሰው ምን ይሆናል ምን ይሆናል ምን ይሆናል አንተን የያዘ ሰው ምን ይሆናል ሰይ ምን ይሆናል ምን ይሆናል የቤቴ ማረፊያ የማብለጫ ልቤ እኮራብሃለሁ ኢየሱስ መድኃኒቴ የነፍሴ ማረፊያ የማምለጫ ልቤ እኮራብሃለሁ ሃሌሉያ አሜን እሰይ እሰይ ጌታ መልካም ነው አሜን ሌላ ጉዳት ይሆን ነበር ያው በማያሻማ ትንቢት ተናገረ ራሄልን አለ ጌታ የሚያቆን ነገር አለ ሰላም ወይ ሙሉ ይመለስ አሜን የምንሽ ነው ያንቺ ልጅ ነው ያንቺ ልጅ እነዚህ ሁሉ ፋሚሊዎች ናቸው ራሶች ናት በጌታ በኢየሱስም ጤናዋ ይመለስ ታሪኳ ሙሉ ይቀየር ቤትሽ ሙሉ ይሁን ኃይልሽ ይታደስ ነገሯ ሁሉ ይቀየር እግዚአብሔር ያስገርምሽ ሁሉ ያማረ አሜን ደግሞ የገርመኝ ንገሪሽ እግዚአብሔር ዛሬ ከዛሬ ጀምሮ የካሳ ጊዜ ያመጣል አሜን ጀይ ቀባለው ካሁን በኋላ አገለግላለሁ አምላኬ ለቤት ይሆናል ብያለሁ ወሰንሽ ተንበርክ ተንበርክ እዚህ ለጌታ ማን ነው የሚያጨበጭብ ደስ ያለው አንቺ ቤት ውስጥ እስከዛሬ በህይወትሽ ማለት ነው ልጅ ሆነሽም ከልጆች በታች ትልቅ ሆነሽም ከትልቅ በታች አግብተሽም ካግቡ የበታች ልጅ ወልደሽም የበታች እነት ነው ቤት ውስጥ ራፍት የለም ሰላም የለም ባለቤትሽ በሰው ሁሉ ፊት ነው የሚያዋርድሽ በሰው ሁሉ ፊት በመስሪያ ቤት ቀለሻል በመንደር ቀለሻል በቸርች ቀለሻል አምልኮ ሁሉ አስጠላሽ ክርስትና ሁሉ አስጠላሽ ይሄ ሁሉ ተጫውቶብሽ አሁን ደሞ ጥሎሽ ሄዷል ሌላ ሄዶ አገብቷል አንቺ እዚህ ቀርተሻል ወይ ኑሮ አልተመቸሽም ልጆች አንቺን የምታሳድጊው መታገኙ ደሞ ጽራሱ በወር እንኳን አንድ ሺህ ነው የምታገኙ ለሁሉም አይሆንም አይደለም ጥሎሽ ሄዶ ባልሽ ገዛኝ ነው አንተ ገዛኝ በዚህም አንተ ጥላይን ብትሄድም አንተ ጥላይ እግዚአብሔር ግን ያኖረኛል ከዚህ በኋላ የካሳ ስራ የካሳ ኑሮ የካሳ ልጆች ባንተ ፊት ይቀበላሉ እኔ የማመልከው አምላክ አያዋርደኝም እልልታ ጭብጨባ ለጌታ ክብር ደስ ያለው ለጌታ ጭብጨባል ሃሌሉያ ወንዛ ያሰክር የቅርብ ወዳጅ ሆኖ ፍቅር ዛሬ የለም ይላል ቀረድሮ ሁኔታ ሲለወጥ ከአለብ የማይለወጠው የማትለዋወጥ የማትቀያየ አንተ ብቻ ጌታ የማትለዋወጥ የማትቀያየ አንተ ብቻ ጌታ አለህ የምለው የኔውን የምለው እስቲ አሜን ይህ ሰዓት ለብዙዎቻችሁ የፈውስ ሰዓት ናት አሜን እስቲ ቀኝ ከፈርሰን ደግ በጌታ በኢየሱስም ከዛሬ ቀን ጀምሮ አሜን እኔ ምን አባቴ ሻለኛል እስቲ እግዚአብሔር ሆይ በስም እግዚአብሔር ሆይ እኔ ከርመል እንግሊዝ አሁን ትቀበያለሽ አሜን አሁን ትቀበያለሽ አሜን በእናንተ መስሪያ ቤት መስሪያ ቤት ያው በጌታ ፊት አንቺ እዚህ ያለሽ እኔ መስሪያ ቤታችን ገባው እሺ ወደ ቢሮሽ ገባው እሺ ጸርሙስና ውስጥ ገባው እሺ የት ነው መስሪያው አንቺ ጸርሙስና ጽዳት ነው መስሪያው ጽዳት ነው መስሪያው ከዚህ በኋላ በመጠሪያ ሳይሆን በአይንሽ ትጠርጊያለሽ ለጌታ ክብር ሰይ አቤት ሰይ አባትስ ማለት እንዳንተ ነህ ወዳጅስ ማለት እንዳንተ ነህ አባትስ ማለት እንዳንተ ነህ ወዳጅስ ማለት እንዳንተ ነህ አሳድገኛል ከጅ የበላው ሰው የሆንኩት ባንተ ነው ይህን ልበረዛ ይህን ልበረዛ ይህን ልበረዛም
ይህን ልገረሽ ልጸልይላችሁ አራ የምስራች እስያነ ግንባሬ እንዲያርግልኝ ልጸልይላችሁ እንዲህ ይሆናል አሜን ከዛሬ ማታ ጀምሮ ሌባ በፊት አይቆምም አሜን አራ ልጸልይላችሁ ከዚህ በኋላ ሌባ የምትልበት አይን ይሰጣችኋል አሜን ለይተህ ታገለግላለህ አሜን አይተህ ታገለግላለህ አሜን ይታይ ይቀየራል ይቀየራል ከዛ ካንተ ጋር ይሆናል ይሆናል እስከ ከዚህ በኋላ በሰንደ ከዚህ በኋላ መንፈስና መናፍስትን ለይቼ የማይበት አይን ይሰጠኛል አይን ይሰጠኛል በኢየሱስ ሆነላችሁ አሜን አራ ሆነላችሁ አሜን አራ ሆነላችሁ አሜን ጸግሽ በመጠረጊያ ሳይሆን አለ ጌታ አካኮ እሄ ምገባው ሶራ ምገባው እንዴት ላስረዳ እኔ ምራብ አለኩም መስጠርም ስናግ ቢሮ አለኩም ጻጣቶ ስናኝ አላየም አለን ጌታ ከዚህ በኋላ በመጥረጋ ሳይሆን አሁን ትቀባለች እኔ ከሶጋ ይሆናል ምጠረጋው ይጠረጋል ማን ነው ከዚህ ጉባኤ መካከለ ኢትዮጵያ የጻጣ ሰራተኛ የጻጣ ሰራተኛ አሜን አራ እንዲህ ይሆናል አሜን የቤተ ክርስቲያንቱ ቆሻሻ ባንተ ይጠረጋል አሜን የመስሪያ ቤት ባንተ ይጠረጋል ይጠረጋል የቸርቹ ባንተ ይጠረጋል አሜን የከተማ ባንተ ይጠረጋል አሜን አንተ ባለበት ቦታ ላይ ሌባ አይኖርም አይኖርም እሰይ አይኖርም ሳንደ አይኖርም እሰይ እሰይ ለጸልላችሁ ወይ ሌላ አለ ሌላ ስራ ሌላ ቢዝነስ አሜን ሌላ ከተማ አሜን ሌላ ጓደኛ አሜን አንዱ ስልኩን ስለዘጋ ህይወትሽ አይበላሽ አሜን እስያን ሌላ አለኝ በስል ሌላ አለኝ በጌታ በኢየሱስም ከዛሬ ደግሞ ታረክሽ ይቀየር አሜን ልጆች ማሜ ታቀያለሽ አረ ጌታ ያኖራ አሜን ማሜ ሰማሽ በዚህ ኑሮ ውድነት አራት ልጅ ተይዞ ቤት ተይዞ ኑሮ ተይዞ በወር 1000 ብር ጌታ ያኖራ አሜን እኔ አልገበ ምታት ነው ክብር ነው እንዳትወ እኔ አላቅም ብቻ በዚህ ኑሮ ጉድነት ከባል ተለይቶ አራት ልጅ ይዞ 1000 ወራዊ ደሞዝ ተገኝቶ ጌታ ያኖራል አሜን 1000 ባይሆን ጌታ ያኖራል አሜን ቀኝ ከፈርሳንዴ እንዲህ ይሆናል አሜን እስከዛሬ መታቸዋል ከዛሬ ማታ ጀምሮ የቃርሚያ ህይወት ያበቃል አሜን አላ የቃርሚያ ህይወት ያበቃል ያበቃል የቃርሚያ ህይወት ያበቃል አሜን ይሳካልሽ የምትወጁ ጌታ ታገለግያለሽ አሜን ያው ዛሬ ቀባውሽ አሜን ሆኖልሽ የሰላሙ ንጉስ በቤቴ ሲገባ ሰላምና ፍቅር ተከትሎ ተገባ ሰላምና ፍቅር ተከትሎ ተገባ ተከትሎ ተገባ የሰላሙ ንጉስ ከቤቴ ሲገባ ሰላምና እረፍት ተከትሎ ተገባ እጆቻችሁን ከፍ አድርጉና መስገዱት ጌታን ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ አለፈ ተረሳያ ሁሉ መከራ አለፈ እንደዋዝ ተረሳያ በጨብጨባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ አባቴ ቤቴ ሲገባ ያለው ሰው ህፃን ልጅ በዚህ በኩል የተላላጠ ፍት ያለው ጌታ እዚህ አለ ህፃን ልጅ ነው ማየው ለጌታ ደስ ያለው ለልታ ጌታ በደም ጨምጨባ እዚህ ይበላ ግራቀኛን ድ ማንንም ፍደጋ አንድ ላይ እጠብቅሃለሁ ለሊቱስኪ ነጋ ግራቀኛን ድ ማንንም ፍደጋ እጠብቅሃለሁ ለሊቱስኪ ነጋ ግሩቢ ይሄ ልጅ በዚህ በሚታይ በአርቲፊሻል አይን ሳይሆን ጌታ አሳይ ያው በጌታ ፊት ይሄ ህፃን ልጅ ሰው ዝቁጭ ብላለች የቆዳ ካንሰር እንደሚሆን ህፃን እንደምዘቀይ እዚህ ቦታ እንዳለ ጌታ አሳይ እስቲ አሜን እኔ ልጆችም አሉኝ ከትልቅ ሰው በላይ ይሄ ህፃን ልጅ ከዚህ በሽታ ሊፈወስ ነውና
ማኖ ከዚህ ጉባኤ ደስተኛ የሆነ ሰው ካለ ለጌታ ክብር እልልታ ጭብጨባ ክብር ሲ ጩጩዊ ለኛ የማደርገው ባጣ አድናይ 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 መልካምነት ፍቅርህ የመጣ በጮ ያምረኛ ለቃላት ያጠረኝ ያደረክልኝ ፍቅር ተስያለኝ እጆቻችሁን ከፍ አድርጉና ወስደን የፈነቀነው የስማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳ አገር ሁሉ ይወቅ እንዴት ችሎ ስሚላለ እንደኔ እንዴት ችሎ ስሚላ እንዴት ችሎ ስሚላለ እንዴት ችሎ ስሚላ እንዴት ችሎ ስሚላ ጭወት ነገታ አቤት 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 ስማኝ ምረቶ አይና ማዳኖ አይና ፍቅሩን አይና ሰላሞ ተነሳሳን በለመስጋዳ ዘምር ዘምር አለኝ እንደገና ተነሾ ተነስቶ ቆሟል ተነሳሳን በለመስጋዳ ዘምር ዘምር አለኝ እንደገና እስረኛው የትኛው የሰማይ ዘር የትኛው ሳኔ ብሩሻ ይጠባ የትም አጥረኛ ቀርጾ ያወጣህም አሃዶት ባልም መልካም የለ አራኔ ስለ ክብር አራኔ ስለ ዝና አራኔ ስለ ስም አራኔ ስለ አባት ሽርጉን ልበልና ለልገ ጆሮ የለም ዛሬ ሽርጉን ልበልና ለልገ አራኔ ስለ ክብር አራኔ ስለ ዝና አራኔ ስለ አባትነት አራኔ ስለ ዝና ሽርጉን ልበልና ለልገ ያስተከፋ ምርኮት አባቴ ፍት እንዲስማ እሰይ አንድ እስኩች ወለስ ያንዴ እሰይ እጃ ይታየኝም ሁለት እጅም ቢታነሳ አሜን ልጸልይላችሁ አዎ እንዲህ ይሆናል ይህ ሰዓት አሜን እቺ ደቂቃ አሜን እቺ ሰከንድ አሜን ለአንዳንድ ሰው ደማቹ ይቀየራል አሜን አሁን ደማቹ ይቀየራል ይቀየራል አረ አዋጁ ይገለበጣል ይገለበጣል አረ የፈራው አይወርስም አይወርስም እራሱ የሚያመው ሰው ይሁን በሰብ የሚያመው ሰው ይሁን ካላችሁ ቆሙ ስብክሮቻችሁ ልጸልላችሁ የሚያመው ሰው ካለ ወይ አንተ ወይ በሰቦችን ወክለ ልጸልላችሁ እጃችሁን ከፈቅባላችሁ ቦታ እንዴ ወይ የሚያማቹ ወይ ፋሚሊ ታሞ ከሆነ ብየነ ጠየቁ ለክነኝ አሁን በዛ ነው ቆማቹ እጅን ከፍ አርክ በጌታ በኢየሱስ ስም የተኛው በሽታ ካንቴና ከበሰዎች ከልጆች ከዚህ ሳይጀምሩ አሜን በሽታው ይነሳ አሜን በሽታው ይነሳ አሜን ደማቹ ይቀየር አሜን ከላይ ከጸጉራቹ ጀምሮ እስከ እግራቹ ጥፍር ድረስ አሁን ዛሬ አንድ ቃል አወጣለሁ አሜን ከየሐኪም ቤት መጥፎ ዜና ሳሰሙ ዛሬ ፈውስ ይቀድማል አሜን እሄ በሽታ ይኖርብኝ ምትለጉደ ካለ ሁሉ አንድ ቃል አወጣለሁ አሜን በፍጹም ታሪክ ተቀየረ ተቀየረ በኢየሱስ የጸና ይሁን አሜን ይኸው ሰላም ይመለስ አሜን ይኸው በሽታ ይነሳ አሜን